በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። በዚህ ሰዓት ይህን መልእክት የምትከታተሉ የክርስቶስ ቤተሰቦች በየትኛውም አይነት ስፍራ ሆናችሁ በየትኛውም ሃይማኖት ውስጥ ሆናችሁ ይህን መልእክት የምትከታተሉ ሁላችሁም የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። በእግዚአብሔር ፍቅር ሰላም እላችኋለሁ። ቀጥሎ ያለውን የትንሣኤ መልእክት እንድትካፈሉ በእግዚአብሔር ፍቅር ጋብዛችኋለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። ከመጽሐፍ ቅዱስ ከአንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 ጀምሮ እስከ 9 ያለውን የእግዚአብሔር ቃል ክፍል አነብና በዚያ የእግዚአብሔርን ቃል እንካፈላለን። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያ፣ በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባላል። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ይላል። ስለዚህ እግዚአብሔር ቃል ስሙ ለእግዚአብሔር ስለዚህ ቃል የእግዚአብሔር ስም የተባረከ ይሁን። እንግዲህ የኢየሱስ ክርስቶስ ከሙታን መነሳት ለአማኞች በጣም ብዙ ትርጉም ያለው በጣም በተደጋጋሚ በብዙ አይነት መንገድ የምንካፈለው የክርስትና አእማድ ከሚባሉ ትምህርቶች መካከል ዋነኛው ነው። ጌታችን ኢየሱስ ክርስቶስ ከሙታን ተነስቷል። ኢየሱስ በመቃብር የለም። መቃብሩ ባዶ ነው። ሞት ይዞ ሊያስቀረው አልቻለም። የሞትን ስልጣን ሽሮ የሞትን ኃይል ሰብሮ ኢየሱስ ክርስቶስ በታላቅ ኃይል ከሙታን መካከል ተነስቷል። ጌታችን ኢየሱስ በእነዚህ በወንጌላት መጽሐፍ ውስጥ መነሳቱ ስብከት ሆኖ መነሳቱ የአገልግሎታችን ማዕከል ሆኖ መነሳቱ የሕይወታችን ማዕከል ሆኖ አለን። በእርሱ የትንሣኤ ኃይል እንመላለሳለን፣ እንኖራለን። ክርስትናን ከሌሎች ሃይማኖቶች ልዩ የሚያደርገው የጌታችን የኢየሱስ ክርስቶስ ከሙታን መነሳት ላይ ስለተመሰረተ ነው። ከሞት መሸነፍ በኋላ ከሰይጣን መሸነፍ፣ ከኃጢአት መሸነፍ፣ ከዚህ ዓለም መሸነፍ በኋላ ከመቃብር መሸነፍ በኋላ ከሞት ድል መነሳት በኋላ እዚህ ላይ የቆመ እምነት ስለሆነ እነዚህም በሙሉ ተረግጦ የቆመ እምነት ስለሆነ በዚህም የምስራች የምንልበት እውነት ስለሆነ ማለት ነው። ያለ ክርስቶስ ትንሣኤ ክርስትና የሚባል ነገር ሊኖር ሊታሰብም አይችልም። ስለዚህ ኢየሱስ ክርስቶስ ከሙታን ተነስቷል። የምስራች ይህንን ለምትሰሙ ሁሉ ይህንን የምስራች በዚህ ሰሞን እናወራላችኋለን፣ የጌታችን የኢየሱስ ክርስቶስን ከሙታን መነሳት እና በእሱ መነሳት ውስጥ ይህን እያስተዋልን ወደዚህ መልእክት እንመጣለን። አዎ ሞት በእርሱ ዘንድ ተሸንፏል። ከሞት ፍርሃት የሚያምኑትን ሁሉ ነፃ እንዲሆኑ ኢየሱስ ክርስቶስ ከሙታን ተነስቷል። ሞት ያላሸነፈው፣ ሞት ያልገዛው፣ ለሞት ያልተንበረከከ ፍጥረት የለም። በዘመናት መካከል ሞት ሁሉን የሚውጥ፣ መቃብር ሁሉን የሚውጥ ሆኗል። ሞትና መቃብር ደግሞም ሲኦል የሰው ልጆች ፍጻሜና መዳረሻ ሆነዋል። አሁን ግን ወደ ክርስቶስ ስንመጣ ጌታችን ኢየሱስ ክርስቶስን ስናምነው ወደ እርሱ ስንመጣ እርሱን ስንቀበል እርሱን ስንከተል ግን መጨረሻችን መዳረሻችን ግባችን በእውነትም እርሱ ጌታችን በሄደበት መስመር ይሆናል። እርሱ ሞቷል፣ ግን ሞትን ድል አድርጎ ተነስቷል። እርሱ
ለሞት የተሸነፈ መስሏል። ግን ሞትን ደግሞ በኃይሉ ድል በማድረግ የሚከተሉት ሁሉ ለዘላለም እንዳይሞቱ የሚያምኑበት በሙሉ ሁለተኛውን ሞት እንዳይሞቱ ሞት እንዳያስፈራቸው ሞት እንዳይገዛቸው እርሱ የሞትን ስልጣን ሽሮ ከሙታን መካከል ተነስቶ በክብር አርጓል። ወደ ቀደመው ክብሩ ገብቷል። በአባቱ ቀኝ ተቀምጧል። ዳግመኛ በክብር ደግሞ በምስጋና በታላቅ ኃይል ተስፋ የምናደርገውን እኛ ሊወስድ እንደገና ሁለተኛ ጌታችን ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ከሙታን መካከል ተነስቷል። በዚህ ሰሞን የምናወራላችሁ የምስራች ይሄ ነው። እንግዲህ ወደ ዛሬው በጣም ዋና ባጭሩ ልንካፈል ወዳለን የእግዚአብሔር ቃል ክፍል ስንመጣ ሐዋርያው ጴጥሮስ በተለያየ ዓለም ተበትነው ላሉ በዚህ ስፍራ ተጠቅሷል ቦታቸው በቀጳዶቅያ፣ በጳንጦስ፣ በገላትያ፣ በእስያ፣ በብሪታንያ የተበተኑ አይሁድ ክርስቲያኖች እነርሱን ለማጽናናት ደግሞ በእግዚአብሔር ቃል ለመመገብ የተጻፈ የእግዚአብሔር ቃል ክፍል ነው። እነዚህ በምድር ላይ እንደ እንግዶች እንደ መጻተኞች የተበተኑ ይሆኑ እንጂ ነገር ግን በእግዚአብሔር ዘንድ ስለ እነርሱ ማንነት ሲናገር እግዚአብሔር አብ አስቀድሞ ያወቃቸው ናቸው ብሎ ይጀምራል። እነዚህ በዓለም የተገለሉ ስፍራ የሌላቸው በወቅቱ በነበረው ቄሳር አገዛዝ ውስጥ እንደ ወንጀለኞች የሚቆጠሩ የነበሩ በእምነታቸው ምክንያት የተሰደዱ በእምነታቸው ምክንያት ስፍራ የሌላቸው ቦታ የሌላቸው የሆኑ አማኞች፣ መጻተኞች፣ እንግዶች፣ የተጣሉ በታላቅ መከራ ውስጥ የሚያልፉ ቢሆኑም እንኳን ምናልባት በጴጥሮስ የሌላኛው ክፍል ላይ ምዕራፍ 4 ላይ እንደምናነበው እንደ እሳት በሚፈትን መከራ ውስጥ የሚያልፉ በልዩ ልዩ ፈተና ህይወታቸው የሚያልፍ ቢሆኑ ግን መንፈሳዊው የነሱ ስፍራ እግዚአብሔር በእግዚአብሔር ዘንድ ያላቸው ቦታ ግን በእግዚአብሔር አስቀድሞ የታወቁ ናቸው። በኢየሱስ ክርስቶስ ደም የተረጩ በመንፈስ ቅዱስ የተቀደሱ አሁን እግዚአብሔርን ለመታዘዝ አዲስ ልደት ያገኙ እንደሆኑ መጽሐፍ ቅዱስ ይናገራል። አሁን የሚያልፉበት ሁኔታና በሰማይ ያላቸው ስፍራ በምድር ያላቸው ቦታና በእግዚአብሔር ዘንድ ያላቸው ቦታ በጣም የተገለጠ ነው። አማኞች ይልናስተውል ያስፈልጋል። በተለያየ አይነት መከራና ሁኔታ ውስጥ ብናልፍም ግን በክርስቶስ ኢየሱስ ማመን በእግዚአብሔር መታወቅ ነው፣ በደሙ መታጠብ ነው፣ በመንፈስ ቅዱስ መቀደስ ነው። በኢየሱስ ክርስቶስ ማመን ዳግም ልደትን ማግኘት ነው። ይሄ ዓለም የማያውቀው ምስጢር፣ ወደ ክርስቶስ ዘወር ያላለ ሁሉ ሊቀበለው የማይችለው የእግዚአብሔር በረከት ነው። መንፈሳዊ አይኖቻችን የተከፈተ በእግዚአብሔር ቃል እውነት ውስጥ የተገለጠውን የምናምን እኛ ግን በክርስቶስ ኢየሱስ ማመን ማለት የሚያስገኛቸው ተቆጥረው የማያልቁ ታላቅ በረከቶች አሉበት ይሄ ህይወት ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ ወደዚህ ህይወት ሁሉ የደረስንበት እውነት፣ ወደዚህ እውነት ሁሉ የገባንበት በር፣ ይህንን እውነት ሁሉ የእኛ ያደረግንበት ምስጢር የኢየሱስ ክርስቶስ ከሙታን መነሳት እንደሆነ ቀጥሎ ያለው ክፍል ይናገራል። እንደዚህ በማለት ኢየሱስ ክርስቶስ ከሙታን በመነሳቱ ይላል። ኦኬ፣ ጌታ ኢየሱስ ክርስቶስ ሁላችንም እንደምናውቀው በመስቀል ላይ ስለ ኃጢአታችን ሞቷል። በመስቀል ላይ ነፍሱን ስለ ሁላችንም አኑሯል። ጌታችን በሰው ልጆች እጅ ተላልፎ በተሰጠበት ለአሕዛብ በተሰጠበት በዚያች ሌሊት እርሱ ፍጹም የእኛን ኃጢአት የእኛን በደል ወደሚሸከምበት ማንነት መጥቷል። መጽሐፍ እንደሚናገር በተለይ በኢሳይያስ ምዕራፍ 53 ላይ ብዙዎቻችን የምናውቀው እግዚአብሔር ቃል አለ። እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሳጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን፣ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛም እያንዳንዳችን ወደ ገዛ መንገዳችን አዘነበልን፣ እግዚአብሔር ግን የሁላችንን በደል በእርሱ ላይ አኖረ ይላል። አስቀድሞ በትንቢት የተነገረ እግዚአብሔር ቃል ነው። ጌታ ኢየሱስ ክርስቶስ በምድር ላይ ሰው ሆኖ ሲመጣ ስለ ሁላችንም ቤዛ መሆን የሚችልበትን ማንነት ይዞ ተገኘ። በመስቀል ላይም የሆነው ስለ ሁላችንም ኃጢአት ነው። በእርሱ ስራ እኛ ሁላችን ወደ እግዚአብሔር እንቀርብ ዘንድ እርሱ ንጹሕ ሆኖ ሳለ የሁላችንንም በደልና ኃጢአት በመሸከም በእግዚአብሔር ፊት ስለ ሁላችን ቤዛ ሆነ። የሁላችንን በደልና ኃጢአት ተሸከመ።
እንደዚህ በመሆኑ ምክንያት ጌታችን ኢየሱስ ክርስቶስ በመስቀል ላይ ስለ ኃጢአታችን ነፍሱን አሳልፎ ሰጠ፣ ሞተ፣ ደሙን አፈሰሰ። ያ ሕይወቱን ለኛ ለመስጠት እኛ በኃጢአታችን ምክንያት ከሚመጣብን ፍርድ፣ ቁጣና ቅጣት ለዘላለም እንድናመልጥ፣ ለዘላለም እንዳንጠፋ፣ የኃጢአት ደሞዝ ሞት ነውና ለዘላለም በመሞት ከእግዚአብሔር እንዳንለይ ኢየሱስ ክርስቶስ በመስቀል ላይ ኃጢአታችንን በስጋው በእንጨት ላይ ተሸከመ። ይሄ ከትንሣኤ በፊት ያለ እውነት ነው። ይሄ ኢየሱስ ክርስቶስ ከመነሳቱ በፊት የተከናወነ እውነት ነው። እርሱ ስለኛ ሞተ። እርሱ ስለኛ በመስቀል ላይ ራሱን ሰጠ። እርሱ ስለ ሰው ልጆች ሁሉ ኃጢአት ነፍሱን በመስቀል ላይ አኖረ፣ ሕይወቱን ሰጠ። ጌታ ኢየሱስ ክርስቶስ ደሙን ለሁላችን አፈሰሰ። እዚህ ውስጥ ሁላችን ልንረዳው የሚገባ እውነት አለ። ሁላችን ሊገባን ለዚህ እውነት ምላሽ ከእግዚአብሔር ከኛ የሚጠብቅበት እውነት ቀርቦልናል። ክርስቶስ ስለ ኃጢአት ሞቷል። ክርስቶስ ስለ ኃጢአትሽ ሞቷል። በኃጢአትሽ ምክንያት እንዳትሞቺ፣ በኃጢአት ምክንያት እንዳትሞት ክርስቶስ በመስቀል ላይ ለአንተ ሞት ሞቶ ሕይወቱን ሰጥተዋል። ሰው ማንም ሰው በኃጢአቱ ይሞት ዘንድ እግዚአብሔር ስለማይፈቅድ፣ ይልቁንም ወደ ክርስቶስ ኢየሱስ መተን ሞቱ ያመጣልንን በረከቶች ሁሉ በመቀበል ሕይወት እናገኝ ዘንድ ጌታ ኢየሱስ በመስቀል ላይ ለኛ ሞቶልናል። ይሄ ምስራች ነው። ይሄን እውነት መቀበል ለሁላችንም ያስፈልጋል። ወንጌል የሚነግረን እውነት ይሄ ነው። ወደ እግዚአብሔር ፊታችንን ዘወር እንድናደርግ፣ ለኃጢአታችን በተከፈለው ዋጋ እንድንድን፣ ስለ ኃጢአታችን በፈሰሰው ደም ከኃጢአታችን ሁሉ እንድንታጠብ፣ እንድንነጻ፣ ይሄ ጥሪ ዘወትር ቤተ ክርስቲያን የምታስተላልፈው እውነት መጽሐፍ ቅዱስ በገለጠን ቁጥር ሁሉ የምስራች ብለን የምንናገረው እውነት ነው። ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ ኃጢአት በመስቀል ላይ ነፍሱን ሰጥቷል፣ ሞቷል። ጌታ ተቀብሯል። ነገር ግን በሶስተኛው ቀን ኢየሱስ ክርስቶስ ከሙታን መካከል ተነስቷል። ጴጥሮስ እንደሚናገር በመነሳቱ ይላል። ይሄ ቁልፍ ነገር ነው። ጌታ ኢየሱስ ክርስቶስ ለራሱ ሞቶ ለራሱ የተነሳ አይደለም፣ ወይ ለእኛ ሞቶ ለእሱ የተነሳ አይደለም። ሞቱ ለእኛ እንደሆነ ሁሉ ትንሣኤውም በቀጥታ ለእኛ ነው። ኢየሱስ ክርስቶስ በመነሳቱ ከሙታን መካከል በመነሳቱ እኛ የተካፈልነው በረከት ወይንም እግዚአብሔር በትንሣኤው አማካኝነት ለእኛ የሰጠን የተትረፈረፈ ብዙ በረከት አለ። ክርስቶስ ከሙታን ባይነሳ እስካሁን በኃጢአታችን አለን፣ ወይንም ለኃጢአታችን የተከፈለው ዋጋ ከንቱ ይሆን ነበር። ኢየሱስ ክርስቶስ ከሙታን ስለተነሳ ግን ለኃጢአታችን የተከፈለው ዋጋ እግዚአብሔር እንደተቀበለው ማረጋገጫ ማህተም ሆኗል፣ የክርስቶስ ኢየሱስ ትንሣኤ። ግን ይሄ ብቻ አይደለም። ወደምፈልገው ነጥብ ልምጣ። በዚህ ክፍል ላይ ኢየሱስ ከሙታን ስለተነሳ እኛ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ይላል። እግዚአብሔር የተባረከ ይሁን። አዲስ ልደት አግኝተናል። ጌታ ከሙታን በመነሳቱ ምክንያት አዲስ ልደት አግኝተናል። አዲስ ልጅነት አግኝተናል። ሁለተኛው ሞት የማያገኘው ሕይወትን አግኝተናል ክርስቶስ ከሙታን በመነሳቱ ምክንያት። ይሄ በበርካታ የእግዚአብሔር ቃል ክፍሎች ላይ ተጽፎ እናገኛለን። ሁለት የእግዚአብሔር ቃል ክፍል ላሳያችሁ። በኤፌሶን መጽሐፍ ምዕራፍ 2 ቁጥር 5 እስከ 6 እና በቆላሲስ ምዕራፍ 2 ቁጥር 12 ላይ ሁለቱን የእግዚአብሔር ቃል ክፍሎች ለማየት እንሞክር። እንደዚህ ይላል ሐዋርያው ጳውሎስ ለኤፌሶን ቤተክርስቲያን ሲጽፍ በምዕራፍ 2 ቁጥር 5 እና 6 ላይ እንደዚህ ይላል። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። እግዚአብሔር የተባረከ። ከወደደ ከትልቅ ፍቅሩ የተነሳ ክፍሉ ከላይ ሲጀምር ከቁጥር አንድ ጀምሮ ምዕራፍ 2 በበደላችሁ በኃጢአታችሁ ሙታን ነበራችሁ ብሎ ስለኛ ትክክለኛ ማንነት ይናገርና አሁን ግን እግዚአብሔር ከወደደ ከትልቅ ፍቅሩ የተነሳ ከትልቅ ምሕረቱ የተነሳ እኛ በበደላችን በኃጢአታችን ሙታን ለሆን ነው ከክርስቶስ ጋር ሕይወትን ሰጠን። እንዴት? በክርስቶስ ትንሣኤ።
ቀጥለን ስናነበው እንደዚህ ይላል በጸጋ ድናችኋል ከቁጥር 7 ያለውን ማንበብ ትችላላችሁ በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠው የጸጋው ባለጠግነት ያሳይዘን ከርሱ ጋር አስነሳን ይላል በክርስቶስ ኢየሱስ በሰማያዊ ስፍራ ከርሱ ጋር አስቀመጠን ይላል የክርስቶስ ትንሳኤ ከሙታን መነሳት እኛን ከዘላለም ሞት በመንፈስ ሞት ከነበርንበት የጨለማ ህይወት ባስደናቂ መንገድ ሕያው ወደ መሆን ለእግዚአብሔር ሕያው ወደ መሆን ለእግዚአብሔር ምላሽ መስጠት ወደሚችል ማንነት አሸጋግሮናል ከሞት ወደ ህይወት አሸጋግሮናል ጌታ ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ክብር ለእግዚአብሔር ይሁን ትንሳኤ ከሙታን መነሳቱ ለኛ የማይጠፋ ህይወት ባለቤቶች እንድንሆን አድርጎናል ህይወት እንድንቀበል አድርጎናል አዲስ ልደት እንድናገኝ አድርጎናል ዳግም እንድንወለድ አድርጎናል ምኑ ከሙታን መነሳቱ ለምን እግዚአብሔር እርሱ ሲያስነሳው ከሙታን ሲያስነሳው ከርሱ ጋር አብሮ ህይወት ሰጥቶናል እግዚአብሔር የተባረከ ይሁን ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ላይ እርሱን ለማየት ስለመጡ ከግሪክ ስለመጡ ሰዎች ሲናገር ፊሊጶስ መጥቶ መምህር ሆይ ሊያዩ ይፈልጋሉ ከግሪክ የመጡ ሰዎች ሲለው ለፊሊጶስ አንድ ትምህርት አስተምሮታል የስንዴ ቅንጣት በመድር ላይ ወድቃ ካልሞተች ብቻዋን ትቀራለች ብትወድቅ ግን ብዙ ፍሬ ሆና ትነሳለች ብሎ እርሱ ስለሞቱና ስለትንሳኤው ተናግሮታል አህዛብ ሁሉ ወደ እርሱ የሚመጡት የግሪክ ሰዎች መላው ዓለም የሚያምኑ በሙሉ አይሁድ ብቻ ሳይሆኑ አህዛብ ሁሉ እኛ ሁላችን ጌታ ኢየሱስ ክርስቶስን ወደ ማየት ክብር የምንመጣው ኢየሱስ ክርስቶስ በመሞቱና በመነሳቱ ምክንያት ሞቱ ለኛ እንደሆነ ትንሳኤው ደግሞ እኛን ጭምር ይዞ ተነስተዋል በትንሳኤው አብረነው ተነስተናል በትንሳኤው የሚያምኑበት በሙሉ ህይወት እንዲያገኙ ከእግዚአብሔር ዳግም እንዲወለዱ የእግዚአብሔር ልጆች መሆን እንዲችሉ ያስቻለ እውነት ነው ኢየሱስ ክርስቶስ ከሙታን ተነስተዋል ክብር ለእግዚአብሔር ይሁን ትንሳኤው እያንዳንዳችን በመንፈስ እንድንነሳ ዳግመኛ እንድንወለድ አዲስ ልደት እንድናገኝ በመንፈስ የሚሆን መታጠብ የህይወት መታደስ እንዲሆንልን አድርጓል ጌታ ኢየሱስ ክርስቶስ ከሙታን መነሳቱ ማለት ነው ክብር ለእግዚአብሔር ይሁን በቆላሲስ መጽሐፍ ላይ ምዕራፍ 2 ቁጥር 12 ቅድም በነገርኳችሁ ቁጥር የምናነበው ተመሳሳይ እውነት አለ እንደዚህ ይላል በጥምቀትም ከርሱ ጋር ተቀብራችሁ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከርሱ ጋር ተነሳችሁ ይላል ይሄ አስደናቂ መንፈሳዊ ምስጢር ነው አስደናቂ መንፈሳዊ እውነት ነው ምክንያቱም ወደ ክርስቶስ ዘወር ስንል የተሰበከልን ወንጌል በማመን ስለ ኃጢአታችን የሞተውን እኛን ለማጽደቅ ከሙታን የተነሳውን ኢየሱስ ክርስቶስን ለመከተል ስንመጣ ወደ ነኑ ወዳለው ጌታ ስንመጣ የምናገኘው መንፈሳዊ እውነት ከርሱ ጋር መነሳት ይሄንን መንፈሳዊ ልደት ማግኘት ይሄን መንፈሳዊ ትንሳኤ መቀበል እግዚአብሔር የተባረከ ይሁን በዚህ ሰዓት ይሄን መልእክት የምትሰሙ በተለያየ ስፍራ ያላችሁ የትኛውንም ሃይማኖት የምትከተሉ ወገኖች ለአንድ ደቂቃ ቆም ብላችሁ እንድትሰሙ እንድታደምጡ ጆሮአችሁን እንድትሰጡ ይሄ እውነት እንዲገዛችሁ እግዚአብሔር መንፈስ ልባችሁን እንዲነካ በእግዚአብሔር ፍቅር ጋብዛችኋለሁ ኢየሱስ ክርስቶስ ከሙታን ተነስተዋል ብሎ ማመን ከሞት ወደ ህይወት መሻገር ነው ከጨለማ ወደ ብርሃን መምጣት ነው አዲስ ልደት ማግኘት ነው ዳግም መወለድ ነው የኃጢአት ይቅርታን መቀበል ነው በመንፈስ መታጠብ ነው የህይወት ተሐድሶ ማግኘት ነው እንደገና መንፈሳዊ ልጅነትን መቀበል ነው እግዚአብሔር የተባረከ ይሁን ለተቀበሉት ሁሉ ግን ይላል ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 ስታነቡ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ተጽፏል እግዚአብሔር የተባረከ ይሁን ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት በመንሰብከው ንስሐና የኃጢአት ስርየት በመንሰብከው ወንጌል ሰዎች ቢያምኑ ሰዎች ለዚህ እውነት ምላሽ ቢሰጡ ክርስቶስ ስለነሱ እንደሞተ እንደተነሳ ማንኛውም ሰው ቢያምን ከዚህ ህይወት ተካፋይ ይሆናል አዲስ ልደት ያገኛል ጴጥሮስ የሚናገረው እሱን ነው ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ይሄ ምክንያት ሆኖ ሰዎች ሁሉ አዲስ ልደትን ወደሚያገኙበት እውነት ይሸጋገራሉ ይላል እግዚአብሔር የተባረከ ይሁን በዚህ አዲስ ልደት የሚነገረን ክፍሉ ለከበረ የከበረ ርስት እንደተዘጋጀልን በሰማይ
የተጠበቀልን ርስት እንዳለ የክርስቶስ ኢየሱስ ከሙታን መነሳት ሕያው ተስፋን ለእኛ እንዳመጣ ይናገራል። ጌታ የተባረከ ይሁን። ክርስቲያኖች ሁሉ የሚያምኑ በክርስቶስ ሁሉ ፊታቸውን ወደ ክርስቶስ ዘወር ያደረጉ ሁሉ ሁላችን ጌታ ክርስቶስ ኢየሱስን በእውነት የምናምን ከሰማያት የመጣው በመስቀል ላይ የተሰቀለው የተቀበረው ደግሞም ከሙታን መካከል የተነሳው በክብር ያረገው በአባቱ ቀኝ የተቀመጠው ዳግመኛ የሚመጣው ለእኛ ነው ብለን የምናምን አማኞች ሁላችን ከእግዚአብሔር ታላቅ የተባረከ ሕያው ተስፋ ተቀብለናል። እግዚአብሔር ይመስገን። አማኞች በየትኛውም አይነት ሁኔታ ውስጥ ብናልፍ ይሄ እውነት ልባችንን እንዲገዛ የእግዚአብሔር ቃል ይነግረናል። በተለይ በዚህ ሰሞን በዚህ ጊዜ የክርስቶስ ኢየሱስን ትንሣኤ ስናስብ አብረን ልናስበው የሚገባ እውነት እግዚአብሔር በክርስቶስ ትንሣኤ አማካኝነት ለእያንዳንዳችን የሰጠን ሕያው ተስፋ የመኖራችን አቅም ነው፣ የመኖር ጉልበታችን ነው። ሕያው ተስፋ አለን። የማይሞት ተስፋ፣ የማይበሰብስ ተስፋ፣ የማይለወጥ ተስፋ፣ ሕያው ተስፋ፣ ተጨባጭ የሆነ ምኞት ያልሆነ በሰው ሁኔታ ላይ ያልተመሰረተ በማግኘትና በማጣት ላይ ያልተመሰረተ በሚለዋወጠው በዚህ ዓለም ስርዓት ላይ ያልተመሰረተ የማይለወጥ ሕያው የሆነ ተስፋ እግዚአብሔር ከክርስቶስ ኢየሱስ ከሞት መነሳት ጋር በእርሱ ከሞት መነሳት ምክንያት ለሁላችንም ሰጥቶናል። ጌታ እግዚአብሔር ለዘላለም የተባረከ ይሁን። የማይለወጥ ተስፋ አለ። ጌታችን ኢየሱስ ክርስቶስ ይመጣል። ከእርሱ ጋር ለዘላለም እንኖራለን። ሁለተኛው ሞት አያገኘንም። የዘላለም ጨለማ አያስፈራንም። ከእግዚአብሔር ተለይቶ የመጥፋት ስጋት የለብንም። ሕያው ተስፋ፣ ብሩክ ተስፋ አለ። የሚመጣ የሚገለጥ የምንወርሰው ተስፋ አለ። እግዚአብሔር ይባረክ። ይህንን ነው የሚላቸው በዚህ ክፍል ላይ። ቀጥሎ ያሉትን የእግዚአብሔር ቃል ክፍሎች ብናነብ ኢየሱስ ክርስቶስ ከሙታን ስለተነሳ እናንተ ሕያው ተስፋ አላችሁ፣ ዳግም ስለተወለዳችሁ ለዚህ ሕያው ተስፋ ብቁ ናችሁ፣ ይህን ተስፋ በእምነት ጨብጣችኋል እያለ ይናገራል። ከዛ በኋላ እንደዚህ የሚል ቃል አለ። ወደ ታች ዝቅ ብለን ስናነብ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስ እንደ ምሕረቱ ብዛት ሁለተኛ የወለደ የጌታችን ኢየሱስ ክርስቶስ አባትና አምላክ ይባላል። ይህም ተስፋ ይህም ርስ በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብርጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እግዚአብሔር የተባረከ ይሁን። እንግዲህ በክርስቶስ ኢየሱስ ከሙታን መነሳት ምክንያት አማኞች ሁላችን ሕያው ተስፋ አለን። ዳግም ተወልደናል። በሰማይ ደግሞ የሚጠብቀን ታላቅ ርስት አለ እና ወደዚያ ጉዞ የምናደርግ ነን እና ይሄ ጉዞ ግን በደመነፍስ የሚደረግ አይደለም። ይሄ ጉዞ ያለ ተስፋ የምንጓዘው ጉዞ አይደለም። እንደሱ አይደለም የሚለው የእግዚአብሔር ቃል። እንደውም አሁን እግዚአብሔር ለጠበቀልን ታላቅ ርስት፣ ለማይጠፋ ሕያው ለሆነው ለተዘጋጀልን ታላቅ ርስት፣ ለዚያ ታላቅ መዳን እግዚአብሔር አሁን በዚህ ዓለም በራሱ ኃይል እየጠበቀን እንዳለ ልንረዳ ያስፈልጋል። ለተጠበቀልን ርስት፣ እግዚአብሔር ላዘጋጀልን ርስት አሁን ደግሞ የእርሱ ኃይል በዚህ ዓለም ውስጥ እየጠበቀ ነው። በየትኛውም አይነት ሁኔታ ውስጥ ብናልፍ ላንጠፋ፣ የትኛውም ሁኔታ ይዞ ላያስቀረ፣ ሞት እንኳ ቢሆን ይዞ ላያስቀረ፣ መከራ፣ ልዩ ልዩ አይነት ፈተና ከሰይጣን ከዚህ ዓለም ከምኞታችን የሚነሳው የተለያየ ፈተና፣ የመከራ ወጀብ፣ ማዕበሉ ሁሉ እኛን ይዞ ሊያስቀረ አይችልም። ምክንያቱም እኛ ከሰማይ ተይዘናል። ሕያው ተስፋ አለን። በእግዚአብሔር ኃይል እየተጠበቅን ነው። የሚጠብቀን ኃይል ለዚያ ክብር እስክንደርስ ድረስ ወደዚያ ስፍራ እስክንደርስ ድረስ በዚህ ዓለም በዙሪያችን ሆኖ ይጠብቀናል፣ ያጽናናናል፣ ያነሳናል፣ ያበረታናል። ክብር ለእግዚአብሔር ይሁን። ይሄ ተስፋ ልባችንን እንዲገዛ፣ ይሄ ሕያው ተስፋ ውስጣችንን እንዲቆጣጠር፣ በሚገጥመን በየትኛውም አይነት ውጣ ውረድ እርሱን ተስፋ እንድናደርግ እግዚአብሔር ሁላችንንም ይርዳል።
ክብር ለእግዚአብሔር ይሁን። የጌታችን ኢየሱስ ክርስቶስ ትንሳኤ ዳግም እንድንወለድ አዲስ ህይወት እንዲኖረን አድርጓል። ከእግዚአብሔር እንድንወለድ እግዚአብሔር ልጆች እንድንሆን አድርጎናል። ኢየሱስ ከሙታን የተነሳው ለብቻው አይደለም፣ ብቻውን አይደለም፣ የሚያምኑበትን ሁሉ ይዞ ከሙታን መካከል ተነስቷል። የህይወትን መታደስ አግኝተናል። የማይጠፋ ሕያው ተስፋ በልባችን ተቀብለናል። በየትኛውም አይነት ሁኔታ ውስጥ ልባችንን ሊደግፍ የሚችል ሕያው ተስፋ እግዚአብሔር በልባችን በእምነት አስጨብጦናል። ይሄ ሁሉ ክርስቶስ ከሙታን በመነሳቱ ምክንያት እንደሆነ ይሄ እግዚአብሔር ቃል ክፍል ይናገራል። በዚህ ሰሞን በዚህ ወቅት ይሄን መልእክት የምትካፈሉ በየትኛውም ስፍራ ያላችሁ ወገኖች በአጠቃላይ የእግዚአብሔር የአምላካችን ድምፅ ወደ እናንተ ወደ ክርስቶስ ኢየሱስ ዘወር እንድትል የኢየሱስ ክርስቶስን ትንሣኤ በማመን እርሱ በእርግጥም የእግዚአብሔር ልጅ እንደሆነ በመቀበል ወደ እርሱ ዘወር እንድትል ይሄ ከሞት ወደ ሕይወት የመሻገሪያ መንገድ ከእግዚአብሔር ጋር የመጣበቂያ መንገድ አዲስ ልደት የማይጠፋ ሕይወት ከእግዚአብሔር የመቀበያ መንገድ ነው። ክርስቶስ ኢየሱስ ከሙታን በመነሳቱ ልባችሁ ለእርሱ እንዲከፈት አይኖቻችሁ ወደ እርሱ ዘወር እንዲሉ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ በማመን ሕይወታችሁን ለእግዚአብሔር እንድትሰጡ የኃጢአትን ይቅርታ የበደልን ስርየት እንድትቀበሉ ደግሞ የማይጠፋን ሕይወት ከእግዚአብሔር እንድትቀበሉ የዘላለምንም ሕይወት ከእርሱ እንድትቀበሉ ከጌታም ጋር መጣበቅ መስማማት እንዲሆንላችሁ በእግዚአብሔር ፍቅር ይህን መልእክት ለእናንተ እንናገራለን። ክብር ለእግዚአብሔር ይሁን፣ ምስጋና ለእግዚአብሔር ይሁን። በክርስቶስ ኢየሱስ በእውነት ለምታምኑ ደግሞ ይሄ መልእክት ልባችሁን እንዲያጸናና ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ያገኘናቸውን ትሩፋቶች፣ በረከቶች መቁጠር እንድትጀምሩ የእግዚአብሔር መንፈስ በልባችሁ ይህን እውነት እንዲያበራላችሁ ይህን መልእክት እንናገራለን። አዎ ከእርሱ ከሞት ከሙታን በመነሳቱ ምክንያት እኛም ከእርሱ ጋር ተነስተናል፣ የእግዚአብሔር ልጆች ሆነናል፣ ዳግመኛ ተወልደናል፣ አዲስ ልደት አግኝተናል፣ ኃጢአታችን ይቅር መባሉን አረጋግጠናል፣ ከእግዚአብሔር ጋር መታረቃችን እውነት ሆኗል። ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት የማይጠፋ የማይለወጥ ሕያው ተስፋን በእምነት ጨብጠናል። በየትኛውም አይነት ሁኔታ ውስጥ ብናል የሚያቆም የሚያበረታ ተስፋ በልባችን ውስጥ አለ። ክርስቲያንን መስበር የሚችል መከራ የለም። ክርስቲያንን ማስቆም የሚችል ፈተና የለም። ያ ተስፋ በልባችን ያ ተስፋ በውስጣችን ሆኖ ያበረታናል፣ ያጽናናናል። እግዚአብሔር የተባረከ ይሁን። የሰማነውን ቃል ጌታ መንፈስ ቅዱስ በልባችን ያቆይ። የተባረካችሁን ጸጋና ሰላም ከሁላችሁ